ከእስላማዊ ድንጋጌ ዓላማዎች ዋነኛው በሙስሊሞች መካከል ወንድማማችነትን፣ ፍቅርንና አብሮነትን መፍጠር ነው። ለዚህም ነው አላህ ስብሓነ ወተዓላ በበርካታ ዒባዳዎች ላይ መሰባሰብን የደነገገው። ከእነኚህ ዒባዳዎች መካከል የዒድ ሰላት አንዱ ነው። ነቢዩ ሰለላሁ ዓለይሂ ወሰለም ሰዎች በጠቅላላ ወደ ሰላተል ዒድ እንዲወጡና እንዲሰባሰቡ ያዙ ነበር። ሌላው ቀርቶ በወር አበባ ላይ ያለችን ሴት ሳይቀር እንዲህ በማለት አዘዋል። ኸይርን ይጣዳሉ፣ የሙስሊሞችን ዳዕዋም ይሳተፋሉ በማለት። ለዚህ ታላቅ የተከበረ ስብስብ መተጣጠብ፣ መቆነጃጀትና መዘናነጥ የተወደደ ተግባር ነው። በዒደል ፊጥር ወደ ሰላት ከመውጣት በፊት በተወሰኑ የቴምር ፍሬዎች አፍጥሮ መውጣት የተወደደ ነው። ነቢዩ ሰለላሁ ዓለይሂ ወሰለም የቴምር ፍሬዎችን ሳይበሉ ወደ ዒድ አይማለዱም ወይም አይወጡም ነበር። የዒድ ሰላት ወቅት የሚጀምረው ፀሐይ የቀስት ርዝመት ያክል ከፍ ብላ ከወጣችበት አንስቶ ሲሆን ፀሐይ ከመሃል ሰማይ እስክታዘነብል ድረስ መስገድ ይቻላል። በመስጂድ ውስጥ ሳይሆን በሜዳ ወይም ለዒድ የተዘጋጀ በሆነ ስፍራ ሰላተል ዒድን መስገዱ የተወደደና ተመራጭ ነው። ይሁን እንጂ ለዒድ የተዘጋጀ ልዩ ስፍራ ከሌለ ወይም ወደዚያ ስፍራ መጓዝ አስቸጋሪ ከሆነ በመስጂድ ውስጥም ቢሰገድ ችግር የለውም። ለዒድ ሰላት አዛንም ሆነ ኢቃም ማድረግ ሱና አይደለም። ነቢዩ ሰለላሁ ዓለይሂ ወሰለም ለዒድ አልፊጥርም ሆነ ለዒድ አልአድሓ ወደ መስገጃ ስፍራ ይወጡ ነበር። በዚያ በመጀመሪያ የሚተገብሩት ነገር ሰላትን ነበር። የሰላት ልዒድ አሰጋገድ ሁለት ረክዓ ነው። በመጀመሪያው ረክዓ ላይ ከተክቢረተ ልኢሕራም በኋላ ቁርአን ማንበብ ከመጀመሩ በፊት ስድስት ተክቢራዎች ይባላል። በሁለተኛው ረክዓ ደግሞ ከመዘዋወሪያ ወይም ከመሸጋገሪያ ተክቢራ በኋላ አምስት ተክቢራዎችን ያደርጋል። በእያንዳንዱ ተክቢራ እጅን ከፍ በማድረግ ተክቢራ ማድረግ የተወደደ ነው። በየተክቢራቱ መሃልም አላሁ አክበር፣ ሱብሓነላህ፣ አልሐምዱሊላህ በማለት አላህን ያወድሳል። በሁለቱ ረካዓዎች ከፋቲሓ በኋላ ሱረት አልአዕላና ሱረት አልጋሽያን ወይም ሱረቱ አልቃፍና ሱረቱ ቀመርን ማንበብ የተወደደ ወይም ሱና ነው። ከዚያም ኢማሙ ልክ እንደ ጁምዓ ኹጥባ ሁለት ኹጥባዎችን ያስተላልፋል። ማእሙሞችም ኹጥባውን መጣድና ማድመጡ ይወደድላቸዋል። ማእሙሞች በእግራቸው ተጉዘው ወደ መስገጃ ስፍራ መማለድ ወይም በጊዜ መገኘት ይወደድላቸዋል ወይም ሱና ነው። እንዲሁም ሰግደው ሲመለሱ ሲመጡ ከመጡበት ሌላ በሆነ መንገድ መመለስ ይወደድላቸዋል። ሰላተል ዒድ ያመለጠው ሰው የሰላቱን ገጽታ ወይም ሲፋ አሟልቶ ቀዳ ማውጣት ወይም መክፈል ሱና ነው። የዒድ ደስታ አላህን በመታዘዝ እርሱ ያዘዘውንና የደነገገውን በመተግበርና በመፈጸም በስተቀር የተሟላ አይሆንም። አላህ ስብሓነ ወተዓላ እንዲህ ብሏል፣ ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዓዚማ። አላህና መልእክተኛውን የሚታዘዝም ሰው በእርግጥ ታላቅን እድል አገኘ።